ኤፌሶን መልእክት ምዕራፍ 1 ቁጥር 10 ላይ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። በዘመን ፍጻሜ ብዙ ጊዜ የዘመን ፍጻሜ ሲባል ቶሎ ወደ አእምሯችን የሚመጣው ህልፈተ ዓለም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ሲመጣ በነጭ ዙፋኑ ላይ ተቀምጦ ሰማይና ምድር እንደሚያሳልፍ ይህንን ነው ቶሎ የምናስበው። ክፍሉ ግን በዘመን ፍጻሜ ሲል ያ የነፍስ ኩነኔ ለ5500 ዘመን ከእግዚአብሔር ጋር ተጣልተን የኖርንበትን ጽድቃችን እንደ መርገም ጨርቅ የተቆጠረበትን ራስ ሁሉ ለህመም ልብ ሁሉ ለድካም የሆነበትን ያ አስጨናቂ ዘመን ማብቂያውን እየተናገረ ነው። የዘመን ፍጻሜ የጥፋት መጨረሻ፣ የምህረት ደግሞ መግቢያ ነው። በዚህ ክፍል ላይ ወገኖች በተለይ ቀራንዮንን ስናስብ ቀራንዮ የዓመተ ኩነኔ የዓመተ ፍዳ ድንበር፣ የምህረት ደግሞ ምንድን ነው? መግቢያ ነው። ዓመተ ኩነኔ ቁጥሩ ያለቀበት፣ ዓመተ ፍዳ ቁጥሩ ዜሮ የሆነበት፣ ምህረት ደግሞ አንድ ተብሎ የተጀመረበት፣ ምህረት የተብራራበት ነው ቀራንዮ ወገኖች። ስለዚህ እኛም በምን ውስጥ ነው ያለነው ማለት ነው? በዘመን ፍጻሜ ውስጥ ነው ያለነው። በዘመን ፍጻሜ እግዚአብሔር ሐሳቡ ምንድን ነው? ወገኖች እግዚአብሔር የእቅድ አምላክ ነው። እኛንን አንዳንድ ነገሮች ወደ ህይወታችን ሲመጡ አጋጣሚ እንላለን። በእግዚአብሔር ዘንድ ግን አጋጣሚ የሚባል ነገር የለም። ሁሉም ታስቦ፣ ሁሉም ታቅዶ ነው የሚደረገው። አንድ ንጉሥ አስቡ። አንድ ንጉሥ ወደ ሩቅ ሀገር መልእክተኛውን ሲልክ ወይም ሰራዊቱን ሲያዘምት ዓላማውና እቅዱ ምንድን ነው? ምናልባት ምርኮ ሊሆን ይችላል። እግዚአብሔር አብም ሙትላቸው ብሎ ልጁን ወደዚች ምድር ሲልክ እቅድ አለው፣ ዓላማ አለው። ዓላማው ምንድን ነው ካልን ሰማይና ምድርን በክርስቶስ ለመጠቅለል ነው። በማን ለመጠቅለል ነው? በክርስቶስ ለመጠቅለል ነው። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል። ይህ መጠቅለል የሚለው ቃል ምንድን ነው? መጠቅለል በተለይ በድሮ ጊዜ ቃሉን ይጠቀሙበት ነበረ። የቤጌ ምድር ጠቅላይ ግዛት፣ የጎጃም፣ የጎንደር፣ የሐረርጌ ጠቅላይ ግዛት እያሉ ይጠቀሙበታል ቃሉ። ይሄ ጠቅላይ የሚለው ቃል ምን ነው የሚያመለክተው ማለት ነው? ስልጣን ነው የሚያመለክተው። ካስታወሳችሁ በአጼዎቹ ታሪክ አጼ ቴዎድሮስ ኢትዮጵያን አንድ ለማድረግ ተነሳ። ከዛ የሚችለውን ያህል ሞክሮ አለፈ። ከዛ ደግሞ ከአጼ ቴዎድሮስ በኋላ አጼ ዮሐንስ ተነሳ። አጼ ዮሐንስም ቴዎድሮስ ጀምሮ የተወውን ትንሽ እልፍ አደረገ። ከአጼ ዮሐንስ በኋላ ደግሞ አጼ ምኒልክ ተነሳ። ምኒልክ በደንብ ግዛቱን አሰፋ። ከአጼ ምኒልክ በኋላ ደግሞ አጼ ኃይለ ሥላሴ ተነሱ። በአጼ ኃይለ ሥላሴ ጊዜ ከዚህ ከመናገሻው ከተማ በሚወጣ ትእዛዝ ዳርዳር ያሉት ግዛቶች ሁሉ መመራት ጀመሩ። ስለዚህ አጼ ኃይለ ሥላሴ የሙገሳ ስማቸው ምን ተባለ? አባ ጠቅል ተባለ። እኛም አባ ጠቅል አለን። በሰማይና በምድር የሚኖሩትን ስልጣናት ሁሉ የሚገዛ አባ ጠቅላችን መድኃኔዓለም ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። በእውነት እግዚአብሔር እቅዱ፣ እግዚአብሔር ሐሳቡ ይኸው ነው፣ ስልጣናትን ሁሉ ከክርስቶስ እግር በታች ማድረግ ነው። እዛ ነው በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 10 ላይ በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ስለዚህ በሰማይና በምድር አንድ ገዢ አለ፣ አንድ ጌታ አለ። እሱም ማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። ከሚታየው መንግስት ጀርባ የማይጠፋ መንግስት አለ። እሱም ማን ነው ካልን የክርስቶስ መንግስት ነው። ከሚታየው ንጉስ ጀርባ
የማይታየው የማይሞተው ንጉስ አለ። እሱ ማን ነው ካለን መድኃኒዓለም ኢየሱስ ክርስቶስ ስሙ የተመሰገነ ነው። ባውላት በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ቁጥር 11 ላይ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። እንደ ፈቃዱ ምን? እንደ ፈቃዱ ምክር። ወገኖች የእግዚአብሔር ምክር ልዩ ነው። ምክሩ አሸናፊ ነው። ምክሩ ገልባጭ ነው። ምክሩ ድል ነሺ ነው። ወገኖች እኛ ብዙ እንመክራለን፣ ብዙም እንመከራለን፣ ብዙም ይመክሩብናል። የሚጸናው ግን የሥላሴ ምክር ነው። ሂዶ ሂዶ መጨረሻ ላይ የሚፈጸመው የእግዚአብሔር ምክር ነው። ወገኖች ሰዎች ክሳችሁን ሲጽፉ ሊውሉ ይችላሉ፣ እግዚአብሔር ግን ካልፈረመበት አይሆንም። ከምክራቸው ጋር እግዚአብሔር ካለበት ፍሩ። ጊዜን ተማምነው የሚመክሩ አሉ። ስልጣናቸውን ተማምነው፣ ዝናቸውን፣ ገንዘባቸውን ተማምነው ብዙ የሚመክሩ ሰዎች አሉ። ወገኖች ምክር ግን የሚጸናው በእግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። በእውነት እንደ ፈቃዱ ምክር ሁሉን የሚሰራ ነው። ሁሉን የሚሰራ ማን ነው? እግዚአብሔር ነው። ሁሉን ያዘጋጀ ግን እግዚአብሔር ነው ይላል ዕብራውያን 3:4 ላይ። የሚወዱን ሰዎች፣ ለኛ መልካም የሚያስቡልን ሰዎች አንዳንድ ነገሮችን ሊያደርጉልን ይችላሉ። ሁሉን የሚያዘጋጅ ግን እግዚአብሔር ነው። ሁሉን የሚሰራ እግዚአብሔር ነው ወገኖች። በዚህ በፊልጵስዩስ መልእክት ምዕራፍ 2 ቁጥር 13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። ፈቃዱ ከሆነ ያ ፈቃዱ የሆነውን ነገር እንድንፈልገው እንድንመኘው የሚያደርግ የተመኘነውንም ደግሞ እግዚአብሔርን ፈቃድ እንድንሰራው እንድንፈጽመው የሚያደርግ በውስጣችን ሆኖ ስራውን የሚሰራ ማን ነው ወገኖች? እግዚአብሔር ነው። ሁሉን የሚሰራ ሲል ኑሯችንንም ያጠቃልላል። ወገኖች ትዳርን የሚሰራ እግዚአብሔር ነው። ትዳር ግዢ አይደለም። ትዳር የእግዚአብሔር ስጦታ ነው። እግዚአብሔር ቤትን ካልሰራ ሰራተኞቹ በከንቱ ይደክማሉ ተብሎ ተጽፏል። ቤተ ሰሪ እግዚአብሔር ነው። ቤትን የሚያሞቅ እግዚአብሔር ነው ወገኖች። ልጅንም የሚሰራ እግዚአብሔር ነው። ልጆቻችሁን ወደ እግዚአብሔር አምጡ፣ ያኔ ሰው ይሆናሉ። ለቤተ ክርስቲያን የሚጠቅሙ፣ ለሀገር የሚጠቅሙ፣ ለቤተሰባቸው የሚጠቅሙ፣ ለራሳቸው እንኳን የሚጠቅሙ ይሆናሉ። እግዚአብሔር ልጅ መስራት ያውቅበታል። ለዛ ነው ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ያለው። ያም ብቻም አይደለም ወገኖቼ፣ ሀገርንም እግዚአብሔር ይሰራል። ሀገርን ይሰራል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተጽፏል። የኢትዮጵያ ውበቷ ድምቀቷ ምንድን ነው ካለን እጇን ወደ እግዚአብሔር መዘረጋቷ። ያኔ እግዚአብሔር ሊሰራላት የሚገባውን ስራ፣ ሊያከናውንላት የሚገባውን ነገር ሁሉ ያደርግላታል ወገኖች። ያለ እግዚአብሔር ግን ሀገር እንኳን ዋስትና የለው። ሁሉን የሚሰራ እግዚአብሔር ነው። ስሙ የተመሰገነ ይሁን። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እሱ ሐሳብ አስቀድመን የተወሰንን ይላል። ይሄ አስቀድሞ ስለመወሰን ብዙ ጊዜ አይተነዋል። እግዚአብሔር ለኩነኔ ሳይሆን፣ እግዚአብሔር ለዘላለም ሞት ሳይሆን ለጽድቅ የወሰናቸው ለዘላለም ሕይወት የወሰናቸው እንዳሉ አይተናል። እሱን አንደግመው። እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። በማንም አይደለም፣ በመስቀል ላይ ደሙን ያፈሰሰው፣ በመስቀል ላይ ሆኖ መልኩን ባረገፈው በክርስቶስ ምንን ተቀበለ? ርስት ተቀበለ። ርስት ምንድን ነው? ርስት የደም ዋጋ ማለት ነው። ከአድዋ ለተመለሱ ጀግኖች አጼ ምኒልክ
500 ካሬ ሜትር ሰጠው ነበርኩ። ስለዚህ አዲስ አበባ ምንድነች ማለት ነው? ርስት ነች። ሀገራቸውን ላስከበሩ ንጉሳቸውን በደም ጠብታ ለተወዳጁ ጠላትን ላሳፈሩ ለነሱ የተሰጠች ምንድነች? የደም ዋጋ ነች አዲስ አበባ። በክርስቶስም ደም ወገኖቼ መንግስተ ሰማያት ርስቱና ተሰጣለች። የርስቱ ወረቀት ላይ ባለቤት የሚለው ላይ ክርስቶስ ተጽፏል። ወራሽ የሚለው ላይ ደግሞ የሚያምኑት ተጽፈዋል። ወገኖች መንግስተ ሰማያት በክርስቶስ ምን ተብላለች? ርስት ተብላ ተሰጣለች። ቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እንዴት ደስ ይላል! አሁን ያመንን አሁን በወርቀ ደሙ የተዋጀን መንግስቱንና ጌታን ተስፋ የምናደርግ በመጨረሻው ወደ ላይ ስንወሰድ የድል ዘንባባ ይዘን ወደ ላይኛው ቤት ስንገባ መላእክት እንኳን ሞት ክላቸው ይሄ ሁሉ ዳነ፣ እንኳን ያለ ልክ ተዋረድክላቸው ይኸው ልጆች ያለ ልክ ከብረዋል እያሉ እኛን ርዕስ አድርገው ማንን ያመሰግናሉ? እግዚአብሔርን ያመሰግናሉ። ቃሉ ልድገምላችሁ። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና ነው የሚለው። ለክብሩ ምስጋና እንሆን ዘንድ ነው። መላእክት ስለኛ ያመሰግናሉ፣ ስለ መዳናችን ያመሰግናሉ። ከዘላለም ሞት አምልጠን ወደ ሕይወት በመምጣታችን ከእስራት ወደ ነጻነት፣ ከጨለማ ወደ ብርሃን፣ ከዘላለም ፍዳ፣ ከዘላለም ኩነኔ በመዳናችን መላእክት እግዚአብሔርን ያመሰግናሉ። ክብርና ምስጋና ለታረደው በግ ይሁን ያሉት እኮ ሰዎች አይደሉም፣ መላእክት ናቸው። ባልተደረገላቸው እነሱ ያመሰግናሉ። እኛ ተደርጎልን ዝም ብለናል። ቤዛነቱም ትዝ አይለንም። ክፉ ደጋሽ በድግሱ ቀን ያኮርፋል ይባላል። ወገኖቼ ልናመሰግን ይገባል። ከሚደረግልን የተደረገልን ነገር ይበልጣል። ሺህ ዓመት ብንኖር ሺህ ነገር ቢሰጠን ቢደረግልን የሚደረግልን ከተደረገልን አይበልጥም። የተደረገልን ቤዛነቱ ነው። የተደረገልን መዳናችን ነው ወገኖች። ስለዚህ ያመሰግናሉ ቅዱሳን መላእክት። አያችሁ፣ የመላእክት የምስጋና ርዕስ እንኳን ነው የተቀየረው የተለወጠው። በብሉይ ኪዳን ጊዜ ብሉይ ኪዳንን የአምልኮ ስርዓቱን ካነበባችሁ ሊቀ ካህኑ በደረቱ ላይ የአስራ ሁለቱንም ነገደ እስራኤል የስም ዝርዝር ደረቱ ላይ ጽፎ ወደ ቅድስተ ቅዱሳኑ እግዚአብሔር ወዳለበት መቅደስ ይገባል። ያኔ እግዚአብሔር በሊቀ ካህኑ ደረት ላይ ማንን ያነባል? የአስራ ሁለቱ ነገደ እስራኤልን ስም ዝርዝር ያነባል። ስለ ኃጢአታችን ቤዛ የሆነ ለሁሉ ራሱን ቤዛ አድርጎ የሰጠ ታላቁ ሊቀ ካህን ኢየሱስ ክርስቶስ የደሙን ዋጋ ይዞ ወደ ሰማይ ወደ ላይኛው ቤት ሲገባ በወርቅ ቀለም በክርስቶስ ልብ ላይ ተጽፈን አብ አነበበን። ያለ ነው በክርስቶስ ልብ ላይ ነው። ክብርና ምስጋና ለአምላካችን ይሁን። በእውነት ምን ይከፈለዋል ለዚህ ጌታ? ምን ይሰጠዋል ለዚህ ጌታ? ወገኖቼ እሱ ራሱን ባወቀበት መጠን፣ እሱ ራሱን ባወቀበት ልክ ክብርና ምስጋና ለስም አጠራሩ ይሁን። አሜን በሉ። አዎ፣ ለዛ ነው ቅዱስ ዮሐንስ አፈወርቅ ምን ብሏል? በዙሪያው ዙፋኑን ከበው ከሚያመሰግኑት መላእክት መካከል አንዱን እንኳን ሊቀ ካህን አድርጎ አልሾመም፣ ልጁን ግን ሊቀ ካህን አድርጎ ሾመልን ይላል። በብሉይ ኪዳን ጊዜ የነበረው ሊቀ ካህን ስለ ኃጢአት ስርየት የሚያቀርበው የፍየል ጠቦት ነው፣ የበግ ጠቦት ነው። የኛ ሊቀ ካህን የሐዲስ ኪዳኑ ሊቀ ካህን ኢየሱስ ክርስቶስ ግን የፍየል ጠቦት አይደለም ያቀረበው፣ ራሱን ነው ያቀረበው። ራሱን ነው መስዋዕት አድርጎ የሰጠው። መስዋዕቱ ራሱ፣ መስዋዕት አቅራቢው ራሱ፣ ከባሕርይ አባቱ ከአብና
ከባህሪ ወቱ ከመንፈስ ቅዱስ ጋር ሆኖ ደግሞ በእግዚአብሔርነቱ መስዋዕትን የሚቀበል እርሱ ራሱ ነው። ክብርና ምስጋና ለአምላካችን ይሁን በእውነት። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ቁጥር 13 ላይ እናንተም ደግሞ የእውነት ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እናንተም ደግሞ የእውነት ቃል ነው የሚለው። የእውነት ቃል ማን ነው? ቃለ ጽድቅ ማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። ከሱ በፊት የነበሩት ነቢያት፣ ሐዋርያት፣ ደጋግ አባቶች ስለ እውነት መስክረዋል፣ ስለ እውነትም ተናግረዋል። ኢየሱስ ክርስቶስ ግን ስለ እውነት ሊናገር አይደለም፣ እሱ ራሱ እውነት ሆኖ ነው የመጣው። ለዛ ነው በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። እኔ ምንድነኝ አለ? መንገድ ነኝ። መንገድ፣ የማያሳስት መንገድ፣ ወደ አባቱ የሚመራ ወደ አባቱ የሚያደርስ መንገድ፣ እንከን የሌለበት መንገድ ኢየሱስ ክርስቶስ ተፈትኖ ያለፈ ነፃ የሚያወጣ አርነት የሚያወጣ እውነት ኢየሱስ ክርስቶስ ነው። የማይጠፋ ድጋሚ የማይሞት ከዘላለም ዘመናት በፊት የነበረ ወደፊትም የሚኖር ሕይወት ደግሞ ማን ነው? ኢየሱስ ክርስቶስ ነው። ልብ አድርጉ፣ ያለ መንገድ መጓዝ አይቻልም፣ መራመድ አይቻልም፣ ያለ እውነትም ማወቅ አይቻልም፣ ያለ ሕይወትም መኖር አይቻልም። ስለዚህ በእርሱ መንገድነት ተራመዱ፣ በእርሱ መንገድነት ተጓዙ። ያኔ እውነት አርነት ያወጣቸዋል፣ እውነት ነፃ ያወጣቸዋል፣ በዘላለም ሕይወትም ያከብራቸዋል። ዛሬ ብዙ ሰዎች እውነቱ ምንድን ነው ይላሉ። ብዙ መጻሕፍትን አነበብኩ፣ ብዙ ሰዎችንም ጠየቅኩ፣ እረ እውነቱ የእውነት አገሯ ወዴት ነው ይላሉ። እውነት ግን ክርስቶስ ነው። በእርግጥ በዓለም ላይ አንዳንድ እውነቶች አሉ። የሳይንስ እውነት አለ፣ የሂሳብ እውነት አለ፣ የፊዚክስ እውነት አለ። ነፃ የሚያወጣ እውነት ግን የድንግል ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። ክብርና ምስጋና ለአምላካችን ይሁን በእውነት። ለዛ ነው እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ያለው። ስለዚህ የእውነት ቃል እርሱ ነው። ይኸውም የመዳናችሁን ወንጌል ነው የሚለው። የመዳን ወንጌል፣ ወንጌል ምንድን ነው? ስለ ክርስቶስ ሞትና ትንሣኤ የሚናገር ነው። አንድም ወንጌል ምንድን ነው? የምሥራች ነው፣ በጎ ወሬ ነው፣ መልካም ዜና ነው ወንጌል። መልካሙ ዜና ምንድን ነው? ክርስቶስ ሞቶላችኋልና ሕይወት ተሰጣችሁ ነው። ወገኖች ወንጌል መሰበክ አለበት። መርዶ መርዶ የሚለው አገር የሚያንቀጠቅጥ ወሬ በሚሰማበት ዓለም ላይ እየኖርን ወገኖች ጸንተን እንድንቆም የሚያደርገን የምሥራቹ ቃል ነው። እሱም ወንጌል ነው። ቤተ ክርስቲያን ወንጌልን መስበክ አለባት። ትልቁም ማደራዋ ወንጌል ነው። ወገኖች ቤተ ክርስቲያን ወንጌልን ካልሰበከች ያኔ ነው በገሃነም ደጆች የምትሸነፈው፣ ያኔ ነው በገሃነም ደጆች የምትደፈረው። ወገኖች የመዳንን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ ይላል። ምን ይቀድማል ማለት ነው? በክርስቶስ ከማመን በፊት ምን ይቀድማል? መስማት ይቀድማል። ሰምታችሁ ነው የሚለው። አያችሁ፣ እምነት የሚወለደው በመስማት ነው ማለት ነው። የእምነት አዋላጁ ምንድን ነው ካለን መስማት ነው። እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው ተብሎ ተጽፏል። ሮሜ 10 ቁጥር 17 ላይ ብዙ ነገሮችን ልንሰማ እንችላለን፣ ግን እምነትን አያመጡም። እምነትን የሚያመጣው ምንድን ነው ካለን እግዚአብሔር ቃል ነው። ስለዚህ ለማመን ምን ያስፈልጋል? መስማት ያስፈልጋል፣ መማር ያስፈልጋል፣ ቅዱሳን መጽሐፍትን ማንበብ ያስፈልጋል። ወገኖች አዎ፣ አባቶቻችንም የጥንቶቹ እዚያ ትሮንስ ላይ እንደቆሙ
በሽተኛ ይሆኑ ጥርሳቸው የተነቀለ ከማን በብዛት ወገባቸው የጎበተ ጉልበታቸው የደከመ ብዙ አሉ። አንባቢያን ነበሩ። ዛሬ ግን እየተተቸን ነው። ብራችሁ እንዳይጠፋ ከፈለጋችሁ ወደ ኢትዮጵያ ስትሄዱ መጽሐፍ ውስጥ ደብቁት እስኪባል ድረስ እየተተቸን ነው። ወገኖቼ ልናነብ ያስፈልጋል። በእግዚአብሔር መጽሐፍትን አንብቡ ነው የሚለው። መጽሐፍትን አንብቡ፣ ምክንያቱም መሰረቱ ምንድን ነው? እውቀት ነው። የመንፈሳዊ ሕይወት መነሻው እውቀት ነው። ከዛ መድረሻው ደግሞ ያወቁትን በተግባር ማሳየት ነው። እንዳወቁ ሆኖ መኖር ነው፣ መገለጥ ነው ፍጻሜው። ወገኖች እውቀት ያስፈልጋል። የመዳን እውቀት አለ። አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ተብሎ ተጽፏል። መስማት፣ ማንበብ፣ መማር ያስፈልጋል። ያኔ እምነት ይወለዳል። ክብርና ምስጋና ለአምላካችን ይሁን። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አመናችሁ። እኛ የምናምነው በማን ነው? በማን ነው የምናምነው? በክርስቶስ ነው የምናምነው። ሊታመን በሚገባው ጌታ በክርስቶስ ነው የምናምነው። ወገኖች የማዕዘኑን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን ለዘላለም አያፍርም ተብሎ ተጽፏል። የማዕዘን ራስ ድንጋይ ምንድን ነው? በአናጺዎች ተፈትኖ ያለፈ ነው። የቤቱን ጠርዝ አጣብቆ የሚያያይዝ ቤቱን የሚያቆም ነው የማዕዘን ራስ ድንጋይ። ኢየሱስ ክርስቶስ የማዕዘን ራስ ድንጋይ ነው። ሕዝብና አሕዛብን አጋጥሞ የያዘ ሕዝብና አሕዛብን አጋጥሞ ይዞ ቤተ ክርስቲያንን ያቆመ የማዕዘን ራስ መድኃኔዓለም ኢየሱስ ክርስቶስ ነው። እሱን የሚያምን አያፍርም ተብሎ ነው የተጻፈው። ወገኖች አታፍሩ፣ አታፍሩ። እግዚአብሔርን አምነው አፈሩ የሚባል ነገር በመጽሐፍ ላይ ተጽፎ አታዩ። እግዚአብሔር የሚያሳፍር ጌታ አይደለም። በእውነት ለዚህ ጌታ ልንገዛ ይገባል። ሰው እንኳን ለዚህ ጌታ ለአጋንንት እንኳን እኮ ይገዛል። አጋንንት ክፉዎች ናቸው፣ አስጨናቂዎች ናቸው። ወር ጠብቀው ለሚገብሩ እንኳን ሳይቀሩ የማይመቹ ናቸው። አንገትን እንደ ዶሮ የሚጠመዝዙ፣ መርዝ ሽቶ የሚያስጠጡ፣ ፍም እሳት የሚያስጎርሱ፣ ዛፍ ላይ የሚያሳድሩ ናቸው አጋንንት። ወገኖች ሰው ለእነዚህ እንኳን ይገዛል እኮ እንኳን ለደጉ ጌታ፣ እንኳን አክብሮ ለሚገዛው ጌታ ለመድኃኔዓለም ቀርቶ። ወገኖች በእውነት ለዚህ ጌታ ልንገዛ ይገባል። እሱ ደግሞ አክብሮ ነው የሚይዘው። የሌባን ገንዘብ ካያችሁ ሌባ የራሱ ስላልሆነ ያ ገንዘብ ድፍትፍት አድርጎ ነው እኮ የሚያጠፋው። ያ ገንዘብ ግን ባለቤቱ ጋር ቢሆንስ በአግባቡ ይጠቀምበታል። እኛም በዲያብሎስ በአጋንንት እጅ ከሆነን ድፍትፍት ነው የሚያደርገን፣ ያባክነናል። ወገኖቼ በባለቤቱ በእግዚአብሔር ዘንድ ግን ከሆነን አክብሮ ይገዛናል፣ አክብሮ ያኖረናል። ስለዚህ ከእሱ ጋር ልንኖር ይገባል። እግዚአብሔር ሁላችንን ይርዳን። አዎ ያለ እርሱ ደግሞ አይሆንም። ያለ እርሱ ህይወት ባዶ ነው። ያለ እርሱ ትዳርም ዝም ብሎ ሆድን ብቻ የሚሞላ ህሊናን የማያረካ ነው። ወገኖች ያለ እግዚአብሔር ህብረትም አንድነት የለውም። ያለ እግዚአብሔር ጀምረን መጨረስ አንችልም። እሱ ሁሉ በሁሉ ነው። ከልባችን እስከ ደጃፍ ያለው እሱ ነው። ከዝማሪያችን እስከ ሰማይ ያለው እሱ ነው። ወገኖች ክብርና ምስጋና ለአምላካችን ይሁን። ለዚህ ጌታ ልንኖር ይገባል።